ጤና ይስጥልኝ ከድሬ ቲዩብ ሺ ወንዙ መላኩ ነኝ የነሰር ቦብ ጌልዶፍ ኢንቨስትመንትን ወደ ኢትዮጵያ የመሳብ ጥረት ውጤታማ እየሆነ ነው ተባለ የሮክ ሙዚቃ ኮኮ ብቻ ሳይሆን የእኛ የኢትዮጵያውያን ትልቅ ባለውለታ ነው ያኔ ባስከፊው የረሃብ ዘመን እውቅ የዓለም ሙዚቀኞች በረሃብ የተወለገውን ወገናችንን ለመርዳት ሲሰለፉ በግንባር ቀደምትነት ከነበሩት ሰዎች አንዱ ነው አይርላንዳዊው የቀድሞው የዘንቡ ታውንስ ራትስ ባንድ አቀንቃኙና የ የኤት ማይል የግል ኢንቨስትመንት ተቋም መስራች ሰር ቦብ ጌልዶፍ ያን ጊዜ ሙዚቀኞችን አሰባስቦ ታላቅ የሙዚቃ ኮንሰርት በማካሄድ ለረሃባችን እስከ 143 ሚሊዮን ዶላር ማሰባሰብ የቻለው ይህ የቀድሞ ድምፃዊና የአሁኑ የመብት አቀንቃኝ ሰር ጌልዶፍ እንደ ኤሮውያን አቋጠር በ2012 ላይ 200 ሚሊዮን ዶላር በማሰባሰብ የመሰረተው አንድ ኢንቨስትመንትን የሚያበረታታ ኤት ማይል የተባለ ተቋም ወደ ኢትዮጵያ ኢንቨስትመንትን በመሳቡ ስራ ትልቅ አስተዋጽኦ እየተወጣ እንደሚገኝ ትላንት እየወጣ የዘውል ስትሬት ጆርናል ዘገባ

ባለፈው ትውልድ ዘመን ወደ ኢትዮጵያ የሚመጡት በረሃብና ድርቅ ዙሪያ የሚሰሩ የረዴ ድርጅቶች ነበሩ ዛሬ ግን የተለውጦ ትልልቅ ስምና ዝና ያላቸው ኢንቨስተሮች መዳረሻ ሆናለች ይላል ዘገባው ሲጀምር መሰረቱን በኒውዮርክ አሜሪካ ያደረገው ኬኬኬ የተባለው ኩባንያ አፍሪካ ፍሎራ የተባለ አበባ ማምረሻ ድርጅትን በ200 ሚሊዮን ዶላር በመግዛት የአፍሪካ ኢንቨስትመንቱን በኢትዮጵያ አንድ ብሎ ሲጀምር ብላክስቶን ግሩፕ የተባለው ደግሞ 135 ቢሊዮን ዶላር የሚያወጣ የነዳጅ ዘይት ማስተላለፊያ ቧንቧ ፕሮጀክትን በኢትዮጵያ ጀምረዋል ሄጅ ፈንድ በበኩሉ የሁለት ቢሊዮን ዶላር ፕሮጀክት የሆነውን ተርማል ኃይል ማመንጫ ግንባታን በገንዘብ ሲደግፍ ሌሎችም በርካታ የአሜሪካና የሌሎች ሀገራት ኢንቨስተሮች ወደ ኢትዮጵያ በመሳብ ላይ ነው የሚገኙ ሲልም ዘገባው ያክላል ኢንቨስትመንትን ወደ ኢትዮጵያ ለመሳብ ጥረት እያደረገ የሚገኘው የሰር ቦብ ጌልዶፍ እንቅስቃሴ ፍሬ እያፈራ እንደሚገኝ ይህ ሁሉ አንዱ ማሳያ እንደሆነ የሚናገረው የወልስትሬቱ ዘገባ ሰውየው ኬ ኢትዮጵያ ጋር ያለውን ቁርኝት በጎ ጥሮቶችንና ስኬቶችን በሰፊው ይተርካል